ሁለተኛ ዮሐንስ ምዕራፍ አንድ ቁጥር ዘጠኝ ላይ ምናል መሰል አለ መጽሐፍ መጽሐፍ ይዛል አለኛም መጽሐፍ ቅዱስ ይላል ነገር በክርስቶስ ትምህርት የማይኖር አምላክ የለውም ይላል። ምንድን ነው እንዳልክ? አምናል አንድ ወይ ብራዘሪ ሰሚ ብሮ ለሪከርድ ምናምን ይሉኛል። ምን ነው ያሰብሽው ነገር አለ እንዴ? አምራ ያ ምንድን ነው ሪከርድ? ችግር የለውም እውነት ነገር ያሰብኩ ነገር ካለ እኔ እናንተ ማውራት እንችላለን። ሀያላን ተሰብስበው መጡ። ሰላም ሰላም፣ እንዴት ናችሁ? ጥራው ጥራው በእናት ይወዲ አራ ይወጣ በጌታ እንዳልከ አስወጣው በእናት ቀስቲ ከአንዳንድ ያለወጣም በእናት ግን ተቀይሯል ማለት አይደለም። ተቀይሯል አንልም እኛ፣ ተለውጧል ነው የሚባለው። አልተለወጠም። ተቀይሯል አይባልም፣ ተለውጧል ነው የሚባለው። ማለት የሆነ ልክ ህብስ ስንበላው የጌታ ስጋ አይደለም መቼስ፣ ህብስ ነው የምንበላው። ግን ጌታ ለመታሰቢያ አድርጉት ብሎ እንደሰጣቸው ጌታን እያሰብን የጌታ ስጋና ደም ነው ማለት የምንወስደው፣ ጌታን እያሰብን። እሺ፣ ያ የምትወስዱት ስጋው ነው አይደለም? ያ የህብስቱን ይህ ስጋዬ ነው ባለበት ያ። ስለዚህ የምትወስዱት ስጋው ነው አይደለም? ላይክ እየሰጠኝ ነው። እናንተ እንደምትሉት ተለውጣል ብለን አናምንም። እኛ እንደምንለው ሳይሆን ያልኩሽ አንቺ ስጋው ነው ወይስ አይደለም? ቪዲዮን አታጠፋ? ማጥፋት እኔ ጨለማ እፈራለሁ። እኔ ጨለማን ጨለማ እንዳትቀጥ ሀሳቡ ላይ እንትን ማለት አይቻልም። ግሪን ኤሪያ ኧረ እባክህ። እግር ብቻ ነው የሚታየው፣ ግማሽ አካል ነው የሚታየው። በነገራችን ይህ ጋር ላሉት ሙሉ ይታያል። የጠየኩሽን መልሽልኝ። የጌታ ስጋ ነው ብለሽ ነው የምታምኙ የምትቀበሉትን? ያ ይህ ስጋዬ ነው ይህ ደሜ ነው ካለ ጌታ ነው። ግን እናንተ የምትሉት ተለውጧል ካላችሁ ተለውጧል ብለን አናምንም። ስለኛ ተለውጧል ብለን ካላመንክ ትክክል፣ ያ ትክክል፣ ልክ ነህ ካልተለወጠ። እሺ ካልተለወጠ ያ እናንተ ጋር የሚዘጋጀው ህብስቱ እንዴት ስጋው ሊሆን ይችላል? ካልተለወጠ እንዴት ስጋው ሊሆን ይችላል? አንመራመርም። ጌታ ብሏል በቃ ካለ አምነን ነው የምንወስደው። እንዴት ይሆናል እንዴት ምናምን እኛ ጋር አንመራመርም። ካለ አለ ነው በቃ። ጥሩ ነው፣ ካለ አለ ነው፣ አትመራመሩ። ህብስቱ ግን ስጋው ሲሆን እንዴት ነው የሚለውን አታውቂውም። ያው እናንተ ናችሁ እንዴት እንደዚህ ሆኖ ቄስ ምናምን የምትሉት እናንተ ጋር ነው። እኛ ጋር ካልተመራመራችሁ ለምን ትቃወማላችሁ? ሌላውን አናቅም ብላችሁ ለምን አታልፉም? ማን ነው እየተቃወመው? አልገባኝም። ችግር የለውም ካልገባሽ። እስኪ አሁን የት ቸርች ነበርሽ? አንቺ የረስቸው ነው። የት ቸርች ነበርሽ? ያው አታቆማ ብነግርህ አታቆም። እዚህ ያለውበት አስታውሽኛ። ታዲያ ምን ችግር አለ? አሁን ያለውበት ቸርች የአሁን ነው ወይስ የኢትዮጵያ? ኦኬ፣ አሁን ያለሽበትና ኢትዮጵያ ይለያያል? አይ ይለያያል ሳይሆን፣ አሁን ያለውበት ቸርች ግን ያው እንትን የሁሉም ስም አንድ አይነት ነው። የሀገር ስም ብቻ ነው በፊት ለፊት የሚገባ ማለት ነው። ኢቫንጀሊካል ወንጌላዊት ነው የሚባለው። በቃ ሀገሩን አስገቢና ንገሪ፣ ምን ችግር አለ? እሺ፣ ችግር የለውም። ቤቴል ወንጌላዊ ቸርች ይባላል። ምን ችግር አለ? እሺ፣ ቤቴል ወንጌላዊት ቸርች። ቤቴል ወንጌላዊ ቸርች ያ የእምነት መግለጫ አለ።
የእምነት መግለጫ አላት? ኢንተርቪው ነው የምታረገኝ? አዎ የእምነት መግለጫ አላት። አሁን ግን እጄ ላይ የለም፣ ገና ላፕቶፕ ከፍቼ ምናምን ኢሜል ላይ ውስጥ ነው ያለው። እጠብቃለሁ። አላሳየህም? አላሳየህም በእውነት። አሁን ጊዜ አሁን ራሱ እኮ መዝሙር እየሰማው ቤት እያጸዳው ብትገባቸው ብዬ ነው ቤት እያጸዳሽ አሳይሃለሁ። በኢሜል ካለ ኢሜል ላክልኝ፣ በኢሜል ልክልሃለሁ። ኢሜል ካለ አንዴ 280 ሰው መኩ ጋር ስንት ሰው እንዳለ እንጃ፣ ብቻ መኩም ጋር ሰው አለ እና አንቺም ጋር ሰው አለ መቶ ምናምን፣ አንድ ላይ ወደ 300-400 ምናምን ሰው ይሰማል ይጠብቃል። እና አዎ እኛ የምንቀበለው የጌታ ስጋና ደም ነው ስላልሽ፣ እስቲ ከእምነት መግለጫሽ አሳይ ነው እንዴ? ምን ማለት ነው? እኛ ህብስት ነው ብለን ነው እንዴ የምንወስደው? ታዲያ እንደዚያ የሚል የወንጌል አማኝ አለ? አሁን ላሳይ አልችልም፣ ምክንያቱም ገና ከፍቼ ምናምን ላሳይ አልችልም። ወንድማችን እዮብ ለሌላ ጊዜ ግን አሳያለሁ። እኔ ጋ መታ አዘጋጅ ጠብቀሃለሁ፣ ችግር የለው። መካነ ኢየሱስ እንደምታምነው ነው የምታምኙ ማለት ነው? በስጋና ደሙ ላይ እነሱ ከኛ ይለያሉ። በእርግጥ በጥምቀትና በጌታ እራት እነሱ በጌታ እራት በምንድን ነው የሚለዩት? አሁን የእነሱ ገና አላጠናሁም፣ ግን እነሱ ካሉ አስገባ። አንድ ሰው ቦታ አለ አይደለም? አስገባና ይለያሉ። ታዲያ ያው ትንሽ ትንሽ ስሰማ ከኛ እንደሚለይ አውቃለሁኝ። እስቲ ምን ሰማሽ ለምሳሌ? እኔ መጠየቅ እችላለሁ? እስካሁን ድረስ መልሻለሁ። እኔ ደመጠይቅ እስኪ ምን ሰማሽ? ትጠይቅኛለች፣ ችግር የለም። ምን ሰማሽ ስለ መካነ ኢየሱስ ስጋና ደም ትምህርት ላይ? ያው እነሱ ቢመልሱ ነው የሚሻለው፣ እኔ ምንም ልመልስ አልችልም። ሰምቼ እንደምንለያ ያወቅኩ ብለሻል። ስለዚህ የሰማሽውን ንገሪ። ያ አሁን ይሄን ድንገት ነው አንተ ላይቭ እኔ ጋር መተህ መስሎኝ የገባሁት። በነገራችን ላይ ድንገት ይጠይቃል እንደዚህ? ቆያ አጥቼ እንትኑም አለኝ የነሱ የእነሱም አለኝ አለ አንብቤን እነግርሃለሁ። ግን ትንሽ እንደምንለይ ነው የማውቀው። ለታለም የሰማሽውን እንጂ የጠየቅኩሽ እኮ የተቀመጠ ፋይል አንቺ እኮ አላልኩሽ። አይ የሰማው ዝም ብዬ አልነግርህማ፣ ማንበብ አለብኝ ማጥናት አለብኝ፣ አጥንቼ እነግርሃለሁ። ተመልከቱ፣ ሰምታ ልዩነት እንዳለ አምናለች ወይም አውቃለች። ግን አሁን ምን አለች? አጥንቼ ነው አለች። ሳታጠኝ እንዴት ልዩነት እንዳለ አመንሽ? ሳላጠናማ እንዴት ዝም ብዬ የመካነ ኢየሱስን የምታክል ትልቅ የቸርች የምታክል ዝም ብዬ እንዴት እናገራለሁ? ሳላቅ አንብብን እነግርሃለሁ። ሳታቂ እንዴት ታዲያ ልዩነት አለ? እንደሰማሁት ከሆነ ትንሽም እንዳነበብኩት ትንሽ ባለፈው እንዳነበብኩት ከሆነ ልዩነት አለን። ግንእርግጠኛውኛ ብቤ እንነግርሃለሁ። አይ እንትኑ አለኝ ፒዲኤፍ አለኝ እነሱ እናንተ ጋ ያለው ዮሐን ጋ ያለው እኔ ጋም አለ በፒዲኤፍ ግን አልጨረስኩትም። አብቤ ምንድን ነው እሱ? የመካነ ኢየሱስ እንትና መተዳደሪያ የቸርቿ እንትን ምን ይባላል መጽሐፉ? አረ በኢየሱስ ስም እንደ ዮባ በቃ ቻውቻው እንዴት ነበር የሚወጣ ነበረን? ወዴት ነው ወዴት ነው መጽሐፉ ምን ይባላል? እኔ ጋና እኔ ጋና ለምን አንቺ ጋር እመጣለሁ? አንቺ እዚሁ አለሽ አይደል እንዴ? መልሽ እንጂ። አይ እታችሁኝ እንትን ልበለት በዙሪያ ሰው ከሌለ ማውራት አትችይም ብቻሽን ማለት ነው? አይ እንደዛ ሳይሆን አንተ እስኪ ምን ይባል ነገረ ድነት ጠይቀ ነገረ ድነት እንዴት ዳንሽ ማነው አዳኙ ምናምን እናንተ ጋር ቅድም ገብቼ ኢየሱስ ክርስቶስ አማላጅ ቆይ አንዴ ኢየሱስ ክርስቶስ አማላጅ አይደለም ብሎኝ የሆነ ወንድማችሁ አማላጅ ነው ኦርቶዶክስም ታምናለች ብዬ ቆዮ በልንገር ታምናለች ብዬ አይ አናምንም ብሎኛል። እኔ ስለሌለ ሰው ምን አስወራና እኔና አንቺ ያለን እኔ እኮ ስም አልጠራሁም። እኔ አልጠራሁም። ከዛ አማላጅ ብላችሁ እንደምታምኑ እንናገርኩት። የሆነ ሰው እዚህ ጋር ስለሌለ አሁን ምን አልሽ? ስለ ድህነት ማናዳንሽ ምናምን የሚለውን ጠይቀኝ አልሽ አይደለ? እንጂ ስለ ሰው ዶክትሪን ምን ሆነ ዶክትሪን ያሳይ ምናምን ይሄ ዝም ብሎ ነው። እሺ ኢየሱስ ለዓለም ሞቷል እንዴ? አዋ ለዓለም ነው የሞተው። ለዓለም አልሞተም የሚል ቢመጣ ምን ፍቅና ነው? አየህ አሁንም ፖለቲካ ነው ሰራየ። ስለ ነገረ ድነት ጠይቀኝ። አሁንም ለምንድነው ፖለቲካ ነው ያለው? እንዴት እንደሆንክ ለምንድነው ፖለቲካ ነው ያለው? እኔ ጠየቅኩ ስለ ነገረ ድነት ጠይቀኝ። አንተ ማታምነውን ከሆነ በቃ እኔ እቀጣለሁ።
እሺ ስላዳኝሽ ነበር የጠየቁት። ችግር የለውም ነገረ ድነት። እሺ ጌታ ኢየሱስ ክርስቶስ ያመነ የተጠመቀም ይድናል የሚለውን ጥቅስ ጠቅሰው የሆኑ ሰዎች ጥምቀት ለድህነት ነው ቢሉ መጽሐፍ ቅዱሳዊ ነው አይደለም? ጥምቀት ለድህነት ነው ብላችሁ እመኑ የሚላለ እስኪ ይህን ስጠኝ እስኪ እጠይቃለሁ እያልኩኝ ጥምቀት ለድህነት ነው ብላችሁ ተጠመቁም የሚል ካለ እስካሳየ። እሺ እኔ የጠየኩሽ ግን ምን ነበረ የሆኑ ሰዎች ያመነ የተጠመቀ ይድናል የሚለውን ጥቅስ ጠቅሰው ጥምቀት ለድህነት ቢሉ ተሳስተዋል ወይስ አልተሳሳቱ ነው የጠየቁሽ? ጥምቀት ብቻውን ለድህነት ካሉ ተሳስተዋል፣ ግን ያመነ የተጠመቀ ይድናል የሚል ስላለ ያመነ የተጠመቀ ይድናል እኮ። ያመነ የተጠመቀ ይድናል፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። አንቺ ስማርት የሆንሽ ሰው አንቺ ጥብስ አንዴ። እኔ ያልኩት ምንድን ነው የሆኑ ሰዎች አልኩሽ ማርቆስ 16ን ጠቅሰው ያመነ የተጠመቀ ይድናል የሚለውን ጠቅሰው ጥምቀት ለድህነት ነው ቢሉ ተሳስተዋል ወይስ አልተሳሳቱም እንጂ ያልኩት ብቻን አላስገባው ምናምን። እሺ እና ያልኩሽን በቀጥታ መልሻት። ማርቆስ 16:16 ያመነ የተጠመቀ ይድናል፣ አዎ አሜን ብያለሁ፣ ያላመነ ግን ይፈረድበታል። ስለዚህ ጥምቀት ለድህነት ነው ብላችሁ እመኑ የሚል ካለ ግን አሳየኝ። እኛ አምነን ተጠምቀናል ይብላኝ ለእናንተ፣ ግን አምናችሁ አልጠምቃችሁ ይብላኝ ለእናንተ። እኔ ግን አምኜ ተጠምቄያለሁ። በነገራችን ላይ ሀኒቾ ሰው ይታዘባል እና ከኛ ያላነሰ እንደውም የተሻለ የማሰብና የእውቀት ደረጃም ላይ ያሉ ሰዎች እታች ቁጭ ብለው ይታዘባሉ። የተጠየቀውን ጥያቄ ትተሽ ያልተጠየቀ ነገር ስታወሪ የምር ንጹህ ሕሊና ያለው ሰው የትኛውም እምነት ቢሆን መታዘቡ አይቀርም። ያልኩሽ እኔ ጥምቀት ለድህነት ነው እያላችሁ ተጠመቁ ይላል አይልም? አይደለም። ማርቆስ 16ን ጠቅሰው ሰዎች ጥምቀት ለድህነት ነው ቢሉ ልክ ናቸው ወይስ ልክ አይደሉም ብቻ ነበር ያልኩሽ። አዎ ልክ ናቸው፣ አይ ልክ አይደሉም ማለት ስትች እንዲህ የሚል አሳየኝ ብለሽ ወደዚህ ማምጣትሽ በራሱ የሄድሽበትን ርቀት ያው ሰው እንዲታዘበ ያደርጋል። አሁን ትመልሻለሽ። ኮመንት ላይ አስገብል እያል ስለሆነ ኮመንት ላይ አስገባችኋለሁ። በኮስ ስለገባው ነው አስገባችኋለሁ። አቦ አስገብል እያል ነው። ያመነ የተጠመቀ ይድናል እንዳልኩ፣ አዎ እኛ ደግሞ አምነን ተጠምቀናል። እንደዛ አይደለም ጥያቄ። እናንተ ጥምቀትና እንትን በቃ ግን ጥምቀት ግን ወንጌል አይደለም። በነገራችን ላይ ጳውሎስ ብሏል እንደዛ፣ እኔ ላጥምቅ አልተጠራሁም ብሏል። እኔ ላጥኔ ቆላም ብድላን የቆሮንጠስ ታነብ ያለሽ። ቆይ አንዴ፣ ጥምቀት ወንጌል ነው አይደለም? አይደለም። አሁን እያወራን ያለ ነው። የጠየቅኩሽን በቀጥታ መልሽልኝ። ሰዎች ማርቆስ 16ን ጠቅሰው አልኩሽ፣ አንቺ ምን ታምኛለሽ? እዛ ላይ አይደለም እሺ። ማርቆስ 16ን አብራሪልኝ አላልኩሽም። ያልኩሽ ማርቆስ 16ን ሰዎች ጠቅሰው ይሄ ከዚህ ጥቅስ የተረዳ ነው ብለው ጥምቀት ለድህነት ቢሉ አሁን ጥያቄው ተሳስተዋል ወይስ አልተሳሳቱም? ተሳስተዋል ወይስ አልተሳሳቱም? ጥምቀት ለድህነት ቢሉ አዎ ተሳስተዋል። በእምነት ነው የሚያድነው፣ ጥምቀት አያድነው። ቴንኪው ገለቶሚ ባየ ገለቶሚ ሙጨቲ ይተርጎም አሁን የተናገርከው ይተርጎም። አመሰግናለሁ፣ በደንብ አመሰግናለሁ። ክበሪልኝ ያልኩሽ በካለ ኢየሱስ ተሳስታለች ያለችን ሀኒቾ ቴንኪው። ወንጌል ማነው ጥምቀት ወንጌል አይደለም ያልሽውን ወይ ፖለቲካ ማስረጃ። እሺ አንደኛ ቆሮንቶስ አውጣ፣ አይ ቲንክ ቁጥር 18 ባልሳሳት፣ ቆይ እያወጣሁት ነው። እሺ ቅድም ቤት እያጸዳሽ ነው፣ ኢሜይልሽ ውስጥ ገብተሽ ማስረጃ ማሳየት አትችም ነበር። አሁን ግን እንዲ አሁ ላፕቶፕ ከፍቼ እንደገና ኢሜይል ላሳይ አልችልም። በነገራችን ላይ እወጣለሁኝ፣ ቤት ቢዚ ነኝ እና ቤት እያጸዳ መዝሙር ከፍቼ ነበረ። ቀብዳ ሲያሽ ማለት ነው። አይደለም እኔ ፍሪ ስሆን እኮ እገባለሁ። ምን ችግር አለ? አልፈራም። አራት ፈሪ ወይ መኩ። ቆይ እስኪ ላንብብልህ። አንተ አንብበው እስኪ። እንዴ ላንብበው። አንደኛ ቆሮንቶስ እንደዚህ ይላል፣ 1:17 ክርስቶስ የላከኝ ወንጌል እንድሰብክ እንጂ እንዳጠምቅ አይደለም፣ የክርስቶስም መስቀል ከንቱ
እንዳልሆነ በሰዎች የንግግር ጥበብ አልሰብክም ይላል ጳውሎስ። ምን ማለቱ ነው? ስለዚህ ጥምቀት ወንጌል አይደለም እያለ ነው? አዎ፣ ጥምቀትና ወንጌሉ ለይቶ ነው የሚያዩ ጳውሎስ። ለምንድነው ክርስቶስ የላከኝ ወንጌል እንድሰብክ እንጂ እንዳጠምቅ አይደለም አለኩ። እሺ፣ እንዴት ታዋለ? እሺ፣ አይ ይሄማ አንቺ ማስረጃ ነው፣ እንዴት ማየት አይጠበቅብኝም። ስለዚህ አንቺ ምን አልሽኝ? ማርቆ ማን ነው ጌታ ኢየሱስ ማን ሶሪ ጳውሎስ ጥምቀት ወንጌል አይደለም ብሏል በዚህ ክፍል አልሽኝ። እንደዛ ከሆነ ጃንደረባው ሲሰበክ ከዚህ መጽሐፍ ጀምሮ ስለ ጌታ ወንጌል ሰበከለት ብሎ ከተናገረ በኋላ ጃንደረባው ግን ስለ ጥምቀት አውቋል። እንዴት አወቀ? እንዴ ይሄን ክፍል መልስልኝ እንጂ። ይሄ እኮ ጥያቄ ጠይቀሽኝ እኮ አይደለም፣ ማስረጃ ጠቅሰሽልኝ ማስረጃሽን ሰማውና እኔ ግን ጥያቄ ያቀረብኩልሽ። እባኮት ይመልሱልን ክቡርነቶ። ውይ ሚዩት አድርጌ ነበር። አሁን ይሰማ ድምጼ? ሚዩት አድርጌ አሁን ይሰማል። ኦኬ እሺ፣ መጀመሪያ ያነበብኩልን ክፍል ጳውሎስ ምን ማለቱ ነው መልስልኝ፣ ከዛ እኔ እመልስልሃለሁ። ችግር የለውም። እዚህ ክፍል ጳውሎስ ምን ለማለት ፈልጉ? አንቺ ጠይቀሽኝ ሳይሆን ጥምቀት ወንጌል አይደለም ስትይኝ ማስረጃ አልኩሽ። ከዛ ይህን ክፍል ሰጠሽኝ፣ ሰማው ማስረጃሽን። ከዛን ምን አልኩሽ? እንደዛ ከሆነ አልኩሽ ከዚህኛው ክፍል ጋር ይጋጭብሻል፣ ይሄን እንዴት ታየዋለሽ ብዬ ጠየቅኩሽ እንጂ እኔ ጠይቀሽኝ አይደለም። ተግባባል? ኦኬ። ኤኒዌይ የራሴ ማስረጃ አቅርብ ያለው ወደ ጃንደራ ወንጌል ምዕራፍ ስምንት ነው ያለ ያነሳው የጃንደረባው። እሺ ቆይ እንግባ እስኪ። ስምንት ካመንክ ተፈቅዶልሃል ነው ያለው። መቼስ እሱ ጋር ቁጥር ስንት ላ ወንጌል ተሰበከለት? ቆያ ይሄው አወጣሁት እኮ ከታች ወረድ ብዬ ላንብብለት። እዛ ሰረገላ ደርሻለሁ። መንፈስ ጃንደረባውም ኦኬ ቁጥር ስንት ታገስ እንግዲህ እኔ ነው እያወጣሁ ያለው ያንተ ማስረጃ እንደዚህ ይላል። ቁጥር 36 ላይ እንደዚህ ይላል፣ በመጓዝ ላይም ሳሉ ውሃ ካለበት ስፍራ ሲጠመቅ አልፈልግም ማለት እሱ ጋር ትደርሻለሽ። አይ እንደዛ ከሆነ አንብብ እራሱ ከፍ ብሎ አንብብ አስረዳ። የኢሳያስ እሱማ ይሁት እኮ እሱ በጣም ረጅም ነው። አየሁት ከኢሳያስ መጽሐፍ እያነበበ ከዛ የምታነቡ ታስተውላለሁ ያለው የሚያስተምረኝ ሳይ እንዴት አስተውላለሁ አለው። ልንገርህ ዝም ብዬ ልንገርህ ሳላነብ ታሪኩን አውቀዋለሁ። አይ ታሪኩ እንድትነግርኝ አይደለም። ከዛን ይህ ስለማን ይላል? ይሄ ትንቢት ስለማን ነው? ስለ ራሱ ነው ወይ ስለሌላ ብሎ ጠየቀ አይደለ? ጃንደረባው ፊልጶስን ከዛ ፊልጶስ ምን አለ? ከዛ ጀምረሽ አንብብልኝ። ፊልጶስ ከመለሰለት ጀምረሽ። አይ አንተ አንብበው፣ ራስ አንብበው። በቃ ይሄው እኔ ሳምሃል፣ አንብበው። እኔ ጋር ስለሌለ ነው መኩ፣ አንብበው። እሺ አንብብ መኩ። እንግዲህ አሁን ቅንነት እንደሚጎልሽ ማሳያ ነው። እታች ላይ 30 ላይ ቆይ አንዴ መኩ፣ 30 ላይ ማንበብ ችለሽ ነበር። ከፍ ብለሽ አንቢ ስንልሽ ግን ቅንነት ስለሌለሽ እምቢ አልሽ። ገለቶሚ ቀጥል ቀጥል መኩ። ለማንኛውም ከፈተ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት፣ በመንገድም ሳይ ወደ ውሃ ደረሰ። ጃንደረባው ውሃ እንዲጠመቅ የሚከለክል ምንድን ነው? እሺ መኩ፣ እየቆየ ነው የሚደርሰው ማለት ነው። ከዚህም መጽሐፍ ጀምሮ ስለ ጌታ ወንጌል ሰበከለት ይላል። ስለምን ሰበከለት? ሀንቾ ስለ ጌታ ወንጌል ሰበከለት። ስለ ጌታ ወንጌል ወንጌል ምንድን ነው? ጌታ ኢየሱስ እንደተወለደ፣ ስለ ሰው ልጅ እንደሞተ፣ እንደሚያድን አልጠየኩሽም። እሱን አልጠየኩሽም። ቀጥሎ ጃንደረባው ትንሽ እንደተጓዙ ውሃ አገኘና እንዳልጠመቅ ምን ይከለክለኛል አለ። አይደለ አይደለ? አንቺ ምን አልከኝ? ዮባ ምን ሙድ ያሽ ነው? እስካሁን ስታወሪ ነበር። አሁን ነያ እንደ አዳምጭን ከዛ እኮ ይሄን ጨርሼ ይወጣል። በቃ እንጨርሰው። ተቶሎ በሉ እሺ፣ ተቶሎ ብለን ጨርሰን ከጨርሼ ይወጣል።
ውሃ ሲያገኝ ምን አለ? እነሆ ውሃ እንዳልጠመቅ ምን ይከለክለኛል አለ አይደለ? በምን አወቀ ስለ ጥምቀት? በምን አወቀ? ስለነገረው ነው ፊሊጶስ። የቱ ጋ ነው ስለ ጥምቀት ነገረው የሚለው? ስለ ጥምቀት ነገረው አይልም፣ ግን ምን ብሎ መለሰለት ነው ትልቁ ጉዳዩ። ምን ብሎ መለሰለት አይደለም ጥያቄው። ጥያቄው ምን ብሎ መለሰለት ሳይሆን፣ ቆይ ላብብልህ። ለምን ጨርሰህ አታነበውም? ቅድም ያነበብ እንደዛ ይደረግ። እኔ ማስረጃ ብዬ ወይም ደግሞ ይጋጭብሻል ብዬ ጠቀስኩልሽ እኔ ነኝ። እሺ፣ እና አንቺ የፈለግሽበት ቦታ ሮጠሽ እዛ አታርፊም። እኔ የምነግርሽን ነገር መጀመሪያ ያንን መመለስ አለብሽ። ጃንደረባው እነሆ ውሃ እንዳልጠመቅ ምን ይከለክለኛል አለ። እንደ ስለ ጥምቀት በምን አወቀ ስልሽ ነግሮት አልሽ። የቱ ጋን የነገረው ስልሽ አልተጻፈም አልሽ። የተጻፈው ግን ስለ ጌታ ወንጌል እንደሰበከው ነው። እዚህ ስብከት ውስጥ ስለ ጥምቀት ነግሮታል ወይስ አልነገረው? ምዕራፍ ሁለት ላይ ሐዋርያ ስራ እኮ ስለ ጌታ ኢየሱስ ጴጥሮስ ከሰበከ በኋላ ምን እናድርግ ብለው ሲጠይቁ እኮ ተጠመቁ ብሏል። ስለዚህ ያመነ ሰው እኮ መጠመቅ አለበት። በነገራችን ላይ መጠመቅ አለበት። አልጠየኩሽ። ቆያ እንደ ድል ስጠኝ። እናንተ ብቻ ነው እያወራችሁ ያላችሁት። በፍጹም ልብ ካመንክ መጠመቅ ትችላለህ አለው አይደል? እንዴ ቁጥር 37 ላይ አልጠየኩሽም? እኔ ጠየኩሽ። መመልሰው እኮ አንተ አትመርጥልኝም እዮብ። ጥያቄ እሱ አይደለም መልስልሃለሁ። ጥያቄ እሱ አይደለም ነው ያልኩሽ። ለምን ይሄን መለስሽ እኮ አይደለም ጥያቄ ሲጀመር እሱ አይደለም ያልተጠየቅሽውን። አሁን ምን እያረግሽ ነው? አንዴ ሐዋርያ ስራ ሁለት ትሄጂና ታወሪያለሽ። ሶ ያልተጠየቅሽው ላይ ማውራት ፈልገሻል። ለምን የተጠየቅሽውን መመለስ ስላልፈለግሽ ወይም ስላልቻልሽ ማለት ነው። የጠየቅኩሽ ስለ ጥምቀት ጃንደረባው እንዴት አወቀ ብዬ ስልሽ ሰብኮት አልሽ። የሚናገረው ግን መጽሐፉ ምን ብሎ ነው? ከዚህ መጽሐፍ ጀምሮ ስለ ጌታ ወንጌል ሰበከለት ይላል። እዛ ወንጌል ውስጥ ጥምቀት አለ ወይስ የለም? ኦኬ፣ አንድ ሰው ወንጌል ሲሰብክልህ ስለ ጌታ ኢየሱስ ሲሰብክና መጨረሻ ላይ ግን መጠመቅ እንዳለበት ይነገረዋል። ስለዚህ ያ ጃንደረባ ወንጌል ሰበከለት። ከዛ ደግሞ አንድ ሰው ነው ፊሊጶስና የኢትዮጵያ ጃንደረባ ነው፣ ሁለቱም ናቸው ያሉት። ስለዚህ መጠመቅ እንዳለበት ስለነገረው ውሃ ሲያገኙ በመንገድ እየሄዱ ፊልጶስ ጠየቀውና ከዛ ቁጥር 37 ላይ ፊልጶስ በፍጹም ልብህ ካመንክ መጠመቅ ትችላለህ አለው። ጃንደረባም ኢየሱስ ክርስቶስን የእግዚአብሔር ልጅ እንደሆነ አምናለሁ ሲል መለሰለት። ስለዚህ ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ ካለ በኋላ ተጠመቀ። ጎበዝ። እኔ የጠየኩሽ ግን ከዚህ መጽሐፍ ጀምሮ ስለ ጌታ ወንጌል ሰበከለት ባለው ውስጥ ጥምቀት አለ ወይስ የለም ነው። የቱ ጋር ተጠመቀ? ምን ብሎ አመነ? አልጠየኩሽም። ያልተጠየቀ ማውራት የተጠየቁትን ነገር ለመመለስ አቅም እንደሌለ ያሳያል። የጠየኩሽ ይህን ክፍል ጨርሰናል። ይበል ቤቴ እንግዶች አስገብቼ እኔ እየሰራሁ እነሱ ያወሩበት። እስኪ ቴንክ ዩ መልሻለሁ። በፍጹም ልብ ካመንክ እንድትጠመቅ ተፈቅዶልሃል። በፍጹም ልብ ካመንክ ትተጠመቅ። በፍጹም ልባችሁ ካመናችሁ ተፈቅደዋል። ካመናችሁ ጥምቀት አለ ወይስ የለም? መልሽ። ስለ ጌታ ነው የነገረው። ስለ ጌታ ነገረው። መሀል ላይ ጥምቀት አነስተዋል መሰለኝ ውሃ ሲያገኝ በፍጹም ልብህ ካመንክ ተጠመቅ አለው። አምናችሁ ተጠመቁ። ገስት ላኩልኝ እንደወጣ ከታች ያለው ቅዱሳን ገስት ላኩልኝ። ገስት ሳስገባ ወጣለሁ። ግን አምናችሁ ተጠመቁ። በአርባ በሰማንያ ሳታምኑ አምናችሁ ተጠመቁ። ኧረ ዝም እያልሽ በጌ በቃ ተዋት። እኔ ሚዩት አድርጌ ያወቀ የሚገርማችሁ ነገር የመመለስ ምንም አይነት አቅም ስለሌላቸው የሚያደርጉት ሁልጊዜ እንዲህ ነው። ሁልጊዜ አካሄዳቸው ነው። እንድታዩት ስለፈለግኩ ነው ዝም ብዬ እንድትሰሟት እንትን ያልኩት እንጂ ቅድም ነበር መውጣት የነበረባት። የተጠየቁትን ይተዉና ያልተጠየቁት ላይ መልስ ይሰጣሉ። መጽሐፉ የሚለው ምንድን ነው? መኩስ ያነብልን። ይህ ስለማን ያወራል ብሎ ጃንደረባው ይጠይቃል። የቱን? የኢሳያስን መጽሐፍ። ከዛን ፊሊጶስ ለጃንደረባው ይሰብከዋል። ከዚህም መጽሐፍ ጀምሮ ይላል፣ ከኢሳያስ ትንቢት ማለት ነው። ከዚህም መጽሐፍ ጀምሮ ስለ ጌታ ወንጌል ሰበከለት ይላል።
ከዚህ መጽሐፍ ጀምሮ ስለ ጌታ ወንጌል ሰበከለት። ከዛስ ጃንደረባው ተሰበከ፣ ጉዟቸውን ቀጠሉ። ውሃ አገኘ። እንሆ እንዳልጠመቅ ምን ይከለክለኛል አለ። የቱ ጋር ነው ጥምቀት የተማረው? ስለ ጥምቀት ያወቀው የቱ ጋር ነው? ስለ ጥምቀት ሰበከው ተብሎ ተጽፏል? አልተጻፈም። ታዲያ እንዴት አወቀ? ስለ ጌታ ወንጌል ሰበከለት ይሌለ? ጥምቀት ከክርስቶስ ሞትና ትንሣኤ ጋር አንድ መሆን አይደለም? ጳውሎስ ይህን አልነገረ ነው? ነግሮናል። አያችሁ፣ አይ ወንጌል ውስጥ ጥምቀት አለ፣ ወንጌል ሲሰብከው ስለ ጥምቀትም ይሰብከዋል ላለ ማለት ምን ማድረግ ጀመረች? መሽከርከር ጀመረች። እኔ አና እኔ ማለት ብዙ ጊዜ አውቃታለሁ እግዚአብሔር በሚያውቀው፣ ግን አንድም ቀን አካሄዷንም እውቀቷንም አሻሽላ አይቻላትም። እና ድርቅና እውቀት የሆነላቸው ሰዎች በጣም ያሳዝናሉ። እግዚአብሔር ይርዳቸው። ለማንኛውም እሺ፣ መቼም በዚህ አይነት ሁኔታ ብቻ ጌታ እርዳትን ወደ እንትን የምትመለስ አይመስለኝም። አረስ በጣም በቃ ስንት ኦልሞስት ሁለት ዓመት ሆነን አሁን ከእሷ ጋር ሁሉ ጊዜ እንደዛ እየተሽከረከረች